የደቡብ ሱዳን ፕሬዝዳንት ሳልቫኪር ያገሪቱ ተቀዳሚ ምክትል ፕሬዝዳንት የነበሩትን ሪክ ማቻርን ከስልጣን አነሱ። ከሁለት ሳምንታት በፊት በአገሪቱ በሪክ ማቻርና በሳልቫኪር ወታደሮች መካከል ግጭት ተቀስቅሶ 300 የሚደርሱ ሰዎች ሕይወት ማለፉ አይዘነጋም። ከግጭቱ በኋላ ማቻር ጦራቸውን ይዘው ከርዕሰ መዲናዋ ጁባ ወጥተዋል። ይህን ተከትሎም ፕሬዝዳንት ሳልቫኪር በማቻር ቦታ ከተቃዋሚ ወገን የሆኑትን ታባን ዴንግ ጋያን ሾመዋል። ሹመቱም በማቻር ደጋፊዎች ዘንድ የተተቸ ቢሆንም አንዳንድ የእሳቸው ፓርቲ ወገን የሆኑ ሰዎች ደግሞ ሲደግፉት ተስተውለዋል። የኪር እርምጃ የማቻር ደጋፊዎች ከዚህ ቀደም በተቀናቃኝ ወገኖች ዘንድ የተደረሰው የሰላም ስምምነት ፈርሷል ብለው እንዳያውጁ ስጋት አለ። ከማቻር ወገን የሆኑ የፓርቲው ሰዎች ሹመቱን ካልደገፉ የእርስ በእርስ ግጭቱ ሊያገረሽ እንደሚችል ነው ብዙዎች እየገመቱ ያሉት። ደህንነቴን የሚጠብቅ ገለልተኛ ኃይል በጁባ ሊሰማራ ይገባል የሚል ጥያቄ ያቀረቡት ማቻር ጋይን ከሳምንታት በፊት ነበር ከማዕድን ሚኒስቴርነት ስፍራ ያነሱት። አንዳንድ የማቻር ፓርቲ ደጋፊዎች ሹመቱን ቢደግፉም ጋይ ግን ሪክ ማቻር ወደ ጁባ እንደተመለሱ ስልጣን ሊለቁ እንደሚችሉ ነው እያስታወቁት። የዘገባው ምንጭ ቢቢሲ ነው። ሰላም፣ አዳዲስ የድሬቲዩ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲዩ ደንበኛ ይሆኑ። መልካም ጊዜ።